ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። ሀገራችንንም አላህ ሰላም ያርግልን። ወገኖቻችን፣ ዘመዶቻችን በሰላም ውለው በሰላም የሚገቡባት ሰላማዊ የበዛ ሀገር አላህ ያርግልን። ዛሬ ደግሞ ይዤላችሁ የመጣሁት ተቡሌ ነው። ተቡሌ በሸርቅ አልአውሳጥ በጣም ተወዳጅ ሰላጣ ነው እና በጣም ጥቅም አለው ደግሞ እና የተቡሌን አሰራር በእኔ መንገድ ላሳያችሁ ብዬ ነው። እና የሚያስፈልገን የሾርባ ቅጠል ያስፈልገናል፣ በዛ ያለ ማለት ነው። እና የሰላጣ ደግሞ የሰላጣው ቅጠል የሚያስፈልጋል፣ ባሮ ያስፈልገናል፣ ቲማቲም ያስፈልገናል፣ ይህንን ያስፈልገናል። እና ነአናም ያስፈልጋል። እና የሾርባውን ቅጠል ሁሉንም በየተራ በደንብ እናጥበዋለን ማለት ነው። በቬጅቴብል ማጠቢያው በደንብ አጥበን በውሃም በኋላ በንጹህ ውሃ በደንብ አጥበን እርግፍ አድርገን ካዘጋጀን በኋላ ወደ መክተፉ እንገባለን ማለት ነው። እና ያው ይሄም ተከትፏል በፊት እና ይሄኛውን ደግሞ ያው ስከትፍ ላሳያችሁ ብዬ ነው። እና ዋናው ደግሞ የሾርባውን ቅጠል ማለት ነው። ያው አረንጓዴው ቢሆን ጥሩ ነው ፈልገን በደንብ ማለት ነው። ያልደራረቀ ያልቆየ ቢሆን ምርጥ ነው። እና የሾርባ ቅጠል በጣም ነው ቪታሚን ሲ ያለው ከብርቱካን የበለጠ ማለት ነው። እና በብዛት እኔ ሰላጣም ጋር በደንብ አቀላቅለዋለሁ ማለት ነው። የሰላጣ ቅጠል እጨምርበታለሁኝ። ያው የሾርባ ቅጠል በጣም ሲበዛ ማለት ነው በዛ አንዳንድ ለጨጓራ ላለበት ሰው ብዙም አይመችም። እና ያው የከሱን ቅጠልም አብረን ከትፈን ብናስገባበት ምርጥ ነው። እና የሾርባውን ቅጠል አሁን በደንብ አዘጋጅተን በጣም ደረቅ ደረቅ ያለውን ትንሽ እንቆርጥለትና ከላይ እንደዚህ በደቃቁ እንከትፈዋለን ማለት ነው። ግን አከታተፉ ላይ በጣም ማወቅ ያለብን እዚህ ጋር ማለት ነው በቃ አንድ ጊዜ ብቻ ነው መክተፍ ያለብን። አንድ ጊዜ ያኔ ደጋግመን ደጋግመን አሁን እንደዚህ ከከተፍኩት በኋላ ተመልሼ ደግሞ ድቅቅ አላደርገውም። በደቃቁ አንድ ጊዜ ሸክ ሸክ አድርገን ነው መክተፍ ያለብን። ለምን እንደዚህ ድቅቅ አድርገን እንትን ካልነው ይጠቋቁርብናል፣ በዛ ላይ ደግሞ ይመራል በኋላ ማለት ነው። ግን እንደዚህ አንድ ጊዜ ከከተፍ ነው ጥሩ ነው ለእንትኑ ማለቴ ነው ለሾርባ ቅጠሉ። ለሌላው እንኳ ሌላውን አሁን ይህን ከሱንም ስንከትፈው እንደዚህ ድቅቅ አድርገን እንከትፈዋለን። በተቻለ መጠን ድቅቅ ለማድረግ እንሞክራለን እና ብዙዎቹ ከስ አያስገቡም። ግን ያው ከስ ቢገባበት ከስ ማለት የሰላጣውን ነው፣ ይቅርታ የሰላጣውን ቅጠል ማለት ነው። እና ትንሽ የሾርባውን ቅጠል ጣዕሙን እና እንትን ቀየር ያደርግልናል፣ ለጨጓራችንም ተስማሚ እንዲሆን ያደርገዋል ማለት ነው። እና ግን ያው ምንም ችግር የሌለበት ሰው የጨጓራ የሾርባውን ቅጠል በጣም ቢያበዛው ጥሩ ነው፣ ምንም ችግር የለ። ግን ያው እሱ ነው በስቶ መታየት ያለበት፣ ተቡሌ ላይ የሾርባ ቅጠሉ ነው በጣም በስቶ መታየት ያለበት። ባቅዶኒስ ይባላል እዚህ ሀገር። እና ሁሉንም እንደዚህ ድቅቅ አድርገን እንከትፈዋለን ማለት ነው። ቲማቲሜንም ደግሞ አሁን ውሃ መኖር የለበትም ቲማቲሙ ላይ ማለት ነው። ቲማቲሙን መጀመሪያ ከቆረጥነው በኋላ አራት ቦታ መሆነ ምን ከዛ ይህንን ውሃ ነገሩን እና ከነፍሬው በማንካ እንደዚህ እናዋጠዋለን ማለት ነው። እና ያው ተቡሌያችንን አራ እንትን አይልብንም፣ እርጥብ አያረግብንም ማለት ነው። ይሄ ፍሬው ምኑ ግን ያው ከፈለግን ወዳው የምንጠቀመው ከሆነ ያው ለራሳችን ከሆነ ወዳው የምንጠቀመው ከሆነ ሁሉንም ከነፍሬው ከነውሃው ከትፈን አቀላቅለን ወዳው ብንጠቀመው ምንም ችግር የለም። ግን ያው እንዲቆይልን ከፈለግን አንድ ሁለት ቀን ፍሪጅ ውስጥ ለማስቀመጥ ያው የተቡሌ ሲከተፍ ምን ሲል ብዙ ሰዓት ስለሚወስድ አንድ ጊዜ ለሶስት ቀን የሚሆን ተዘጋጅቶ ቢቀመጥ ጥሩ ነው። እና ውሃውን እንደዚህ በደንብ እናዋጠዋለን ማለት ነው። ውሃው ካለው ግን እዛው ቶሎ አራርሶ ያበላሽብናል። እና ራሱን ባቅዶኒሱን የሾርባውን ቅጠልም ስናጥብ ካጠብን በኋላ በውሃ በደንብ አጥበን ውሃውን እርግፍ አድርገን ነው እንትን የምንለው የምንከትፈው ማለት ነው። እና አሁን እንደምታዩት ይሄ ብርጎል ይባላል። ብርጎል ደቃቁ ነው በጣም ያው የስንዴ የተከካ ስንዴ ነው። ግን የተከካ ስንዴ ብርጎል ያው ለክቤ ለምናምን የሚጠቀሙበት
የተከካ ስንዴ ተቀቅሎ ነው ይሄ ያው ገንፈል ያደርጉታል እንጂ ዝም ብለው አይደለም የሚያዘጋጁት። ገንፈል አድርገው ነው የሚያዘጋጁት እንጂ ዝም ብለው ተከክቶ አይደለም። አንዳንድ ጊዜ ጥሬውንም አሁን ተቡሌ ላይ ምናምን የሚጠቀሙት ጥሬውን ያው ተከክቶ ገንፈል ተደርጎ ስለሚዘጋጅ ነው። ያ ብርጉል ነው የሚባለው ስሙ ማለት ነው በአረብ ሀገር። እና አሁን ያንን አንድ ሁለት ማንካ አረጋለሁ። ከዛ አጥቤዋለሁኝ በውሃ ትንሽ ዘፍዘፍ አድርጌ አጥቤዋለሁኝ። እና ሎሚው ዘይቱ ምናምን ሲገባበት በጣም ይርስና ያው ሰላጣው ጋር ሲቀላቀል ምንም የመድረቅ ስሜት እንትን አይለውም ማለት ነው። እንደ ስንዴው እንዳልተቀቀል አይሆንም፣ ይርሳል በደንብ ማለቴ ነው። አንድ ሽንኩርት መካከለኛ ተጠቅም ያለሁኝ ይህንን ለማባያ ነው ለማለት ነው፣ ለተቡሌው ለሰላጣው ድሬሲንግ። እና ሎሚውን ደግሞ ያው ሎሚ የሚያስፈልጋል፣ ሎሚውን ጨምቄ አደርገዋለሁ ማለት ነው። ሎሚውንም በብርቱካን መጭመቂያው መጭመቅ እንችላለን፣ እና እንደዚህም ደግሞ በእጃችን መጭመቅ እንችላለን ማለት ነው። እና ያው ስከትፍ የሎሚውን እንደዚህ በጣም እስከ ታች አይደለም ከትፈው፣ አሁን እንደዚህ የምቆርጠው ማለት ነው። እና ፍሬውን ለሁለት እንዳይከፈልብኝ ዳርዳሩን ቆርጥና ከዛ እንደዚህ አድርጌ ነው የማላቅቀው ማለት ነው። ለምን መሰላችሁ? ፍሬውን ከከተፍ ነው እስከ ፍሬው እስከ ውስጡ ከከተፍ ነው አንዳንድ ፍሬዎች ትንንሽ ምናምን ግማሽ ግማሽ የሆኑና ይንሳፈፉብናል፣ ከላይ ማጥለል ያስፈልገናል። ግን ፍሬውን ሙሉውን ከሆነ ካልቆረጥ ነው በቢላዋ እንዳለ ፍሬው ከታች ነው ዝቅጥ የሚለው። ከዛ የሎሚ ጁሳችንን ብቻ ከላይ እንወስዳለን ማለት ነው። እና ያው ይሄንን ካረግን በኋላ ኦሊቭ ኦይል እናረጋለን። ኦሊቭ ኦይል ያው በደንብ ያስፈልገዋል፣ ጨውም ያስፈልገዋል እንደ ሁኔታው ማለት ነው። እንደምትፈልጉት አድርጋችሁ ጨውንም በዛም ማነስም ማድረግ ትችላላችሁ እንደምትወዱት። እና ይሄ የተቡሌ እንትን ሰላጣ በጣም ጠቃሚ ነው። እና ተቡሌ በጣም ቪታሚን ሲ ያለው ከብርቱካን የበለጠ እጥፍ፣ የብርቱካንን እጥፍ የበለጠ። አሁን አንድ 100 ግራም የሾርባ ቅጠል እና 100 ግራም ኦሬንጅ ከምንበላ አሁን ይሄ እንትኑ ማለት ነው የሾርባ ቅጠሉ እጥፍ ቪታሚን ሲ ያለው ይላሉ። እና በጣም ጠቃሚ ነው። እና እኔ አሁን ያው ይሄንን ማባያውን አዘጋጀሁ ድሬሲንጉ ማለት ነው። ከዛ ጨው በደንብ አድርጌበታለሁኝ። ይህን አቀላቅዬ ያው እንደምታውቁት ከውስጥ አድርጌ ያለሁኝ እንትን ብርጉሉን የተከካውን ስንዴ ማለት ነው። የተከካውን ስንዴ ደግሞ አሁን በክንዋ መቀየር ይቻላል ከፈለጋችሁ ማለት ነው። ተቀቅሎ ክንያው ክንዋ በዛም ማድረግ ይቻላል። አሁን ያው ይህን የሰላጣውን ቅጠል ከዳር ከዳር እናደርግና አንዳንዱ እዚያው ዝም ብሎ በሰላጣው ቅጠል ብቻ አድርገው ስለሚበሉት ልክ እንደ ሳንዱች አድርገው ስለሚበሉት የሰላጣውን ቅጠል ከፈለግን እንደዛ እንጠቀማለን ማለት ነው። እና ለአይንም ደግሞ ያሳምረዋል። እና ከዛ የምንፈልገውን ያህል ቀንሰን እዚህ ጋር እናደርግና እና አሁን እንደምታዩት ያው ቲማቲምም በደንብ አለው፣ ግን ያው የሾርባው ቅጠል ነው በዛ የሚለው። የሰላጣውንም ቅጠል ከትፈን አድርገንበታል። ባሮም አድርጌበታለሁ። ያው ሁሉንም ስላልቀረጽኩት ነው እንጂ ባሮም አለው፣ ናናም አለው። ናናው ግን በጣም ቢያንስ ጥሩ ነው እና አንዳንድ ጊዜ ደግሞ ያጠቁርብናል ውስጥ ሲገባ እና ከፈለገን ያው ትንሽ ከላይ ብናደርግበት ጥሩ ነው ማለት ነው፣ ሳናቀለቀለው ወደ ውስጥ። እና አሁን እዚህ ጋር ሰላጣው ጋር አድርጌ ያለሁኝ ማለት ነው። እና አሁን እንደምታዩት የሰራሁትን ድሬሲንግ ከላይ አድርጌ እንደዚህ እንደዚህ አድርገው አንዳንድ ሰው ይጠቀማል ማለት ነው። ከፈለግንም ደግሞ ሳህን ላይ አድርገን በደንብ አቀላቅለን እንደ ሰላጣ በማንካ መብላት እንችላለን። ከፈለግንም እንደዚህ እንደ ሳንዱሽ አድርገን መብላት እንችላለን። በብዛት የሚጠቀሙት አንዳንዱ እንደዚህ ያደርጉና የድንች ጥብስ ጋር አንድ ላይ ይበላሉ ማለት ነው። እና ሁላችሁም ቪዲዮን የምትከታተሉ ከልብ አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ። እና የመጀመሪያ ጊዜያችሁ ከመጣችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ እና ላይክ ሸርም ማድረግ እንዳትረሱ። ሁላችሁንም የምትከታተሉኝን ሁላችሁንም ኮመንት የምትጽፉት ላይክ የምታደርጉልኝ ሁላችሁንም ከልብ አመሰግናለሁኝ። አላህ ሰላማችሁን ብዝት ያርግልኝ።
በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ አላህ ሰላማችሁን በያላችሁበት ብዝት ያርግልኝ።